Takatnak. ዛሬ የመከላከያ አዛዥነት ስታፍ ኮሌጅ ለ13ኛ ጊዜ ያሰለጠናቸውን 100 ከፍተኛ መኮንኖች በአራት ኪሎ ቤተ መንግስት ሲያስመርቅ የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድና የመከላከያ ሚኒስትሩ አቶ ለማ መገርሳን ጨምሮ የጦር ኃይሎች ጠቅላይ ኤታማዦር ሹሙ ጀነራል አደም መሐመድና ጥሪ የተደረገላቸው እንግዶች ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለተመራቂዎች በሰጡት የሥራ መመሪያ የወታደር መለኪያው በጀግንነት ለሀገሩ ክብር፣ አንድነትና ለህዝቦች እኩልነት መሰዋት ነው ብለዋል። ሰው መግደል በከተማ ሳፋ በአውደ ውጊያ ግን የጀግንነት መለኪያ የሆነው መግደሉ ሳይሆን ከመግደል በስተጀርባ ያለው ዓላማ ምክንያት ስላለው እንደሆነም አስታውሰዋል። እንደ ወታደር እምነት ሰው የሚሞትለን ነገር ካላገኘ የሚኖርበት ምክንያት የለውም ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ወታደር የሚሞትለት ሀገርና ህዝብ ስላለው ዓላማ ሰንቆ ለዓላማ የሚኖር በዛው ልክ መመላለስ ሲቻል ወታደር ሆኖ ኖሮ ወታደር ሆኖ ሞተ ይባላል ነው ያሉት። የአንድ ወታደር መለኪያው በጀግንነት ለሀገሩ ክብርና አንድነት መሰዋት ነው። ከአንድ የሃይማኖት አባት ሃይማኖቱን ማስተማር እንደምንጠብቀው ሁሉ ከአንድ ሐኪም በሕክምና ሙያ ሀገሩንና ህዝቡን ማገልገል እንደሚጠበቀው ሁሉ ከአንድ መምህር በተሰጠው በተማረበት ሰብጀክት ማተር ተማሪዎቹን ማስተማር እንዳለበት ሁሉ አንድ ወታደርም የሚለካው የጀግና ሞት ለሀገሩ ክብርና ለህዝቦች እኩልነት መሰዋት ነው። ወታደር መሆን በራሱ ከባድ ቢሆንም የወታደር መኮንን መሆን ደግሞ ተደራራቢ ኃላፊነት ነው። ይህም የኢትዮጵያን ታሪክ፣ የህዝቦቿን ባህልና ማንነት እንዲሁም ፍላጎቷን ጠንቅቆ ማወቅ ይጠበቅበታል። የፌዴሪ ጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ ከፍተኛ መኮንን ተመራቂዎች ባነገቡት የላቀ ስብዕና ተከታዮቻቸውንም እንዲያንጹ መልእክታቸውን አስተላልፈዋል። የላቀ ስብዕና የሚባለው እውቀት፣ ቆራጥነት፣ ሰብአዊነትና የወገን ፍቅር ነው። እውቀት አሁን እንደገበያችሁት የማያቋርጥ በየጊዜው መማር መትጋት የሚጠይቅ ያወቃችሁትን ነገር ለማሳወቅ እና በአንድ ዓላማ ዙሪያ ኃይል ለማሰባሰብ ቆራጥነት ያላችሁ፣ ጀግንነታችሁ ግን ሰብአዊነት የተላበሰና ለወገን ፍቅር የሚንገበገብ መሆን አለበት። እነዚህን ያሟላ ታላቅ ስብዕና ያለው መኮንን ጠንካራ አርሚ መገንባት ስለሚቻለው ወታደራዊ መኮንኖቹ የወገንን ሰብአዊና ቁሳዊ አቅም መከላከል ብቻ ሳይሆን የጠላትንም ዝግጁነት ለማዳከም አቅሙን ለይቶ ማወቅ ይጠበቅባቸዋል ያሉት ጠቅላይ ሚኒስትሩ በውጊያ ወቅት የራሱን ሕይወት አሳልፎ የሚሰጠው ባላንጣውን አጥብቆ ስለሚጠላው ሳይሆን ወገኑን አጥብቆ ስለሚወድ ነው ብለዋል። አሁን ያለንበት ጊዜ ከለመድነው የውጊያ ስልት የተለየ በመሆኑ እንደ ከዚህ ቀደሙ በርካታ ወታደር በማሰለፍና ምሽግ ቆፍረን በመጠበቅ የምንከተለው የውጊያ ስልት ተዋጊ እንጂ አሸናፊ እንደማያደርግ አስምሮበታል። እነዚህ የተጀመሩ ስልጠናዎችና ሰልጣኞችም ይህን ታሳቢ በማድረግ አዳዲስ ስልትና አቅምን መፍጠር እንደሚገባቸው አሳስበዋል። ሁሉንም ኃይሎች የማዘመን ለቀጣይ ውጊያ ራሱን በብቃት የማዘጋጀት ሥራ ተጠናክሮ የሚቀጥል ሲሆን ዘመናዊ ጄቶች ከጎበዝ አብራሪዎች ጋር አብሮ መምታት ብቻ ሳይሆን ሰው አልባ ሚሳይል አንማንድ ኤር ቬክል ያለውና ሰው አልባ በሆነ መንገድ የፈለገውን ታርጌት መምታት የሚችል እንዲሆን፣ ሄሊኮፕተሮቻችን በቀን የሚጓዙ ብቻ ሳይሆን በጨለማም ታርጌት ለመምታት የሚችሉ እንዲሆኑ፣ ኤርፎርሳችን ሙሉ በሙሉ ኢትዮጵያን መከላከል በሚችል መልኩ የማዘመኑ ስራ በፍጥነት የሚከናወን ይሆናል። በሳይበር የተጀመረውን አዳዲስ ተቋማዊ አቅምን የመፍጠር ስራ ወጣቱን በስፋት በማስገባት እንዲከወን ያሉት ጠቅላይ ሚኒስትሩ በአርቲፊሻል ኢንተለጀንስ ራሱን የሚከላከል፣ ልማቱን የሚያሳልጥ፣ የኢትዮጵያን አንድነትና የህዝቦቿን እኩልነት ማረጋገጥ የሚችል የመከላከያ ኃይል ለመገንባት መንግስት ቁርጠኛ መሆኑን ጠቁመዋል። ኢትዮጵያ ሆናችሁ የተፈጠራችሁ የኢትዮጵያ መኮንኖች የተባላችሁ መጨረሻም ኢትዮጵያዊነታችሁ ሲያበቃ ኢትዮጵያ ለመሆን የተዘጋጃችሁ በየትኛውም መሰናክል ኢትዮጵያን የማያሻግር እንቅፋት ቢገጥም ራሳችሁን ሰጥታችሁ ይህን ታላቅ ህዝብና ሀገር እንድታሻግሩ፣ በእኛ ድካም ውስጥ እንዳትወርቁ፣ በእናንተ ጥንካሬ እንድታጠነክሩን አደራላለሁ። የዛሬው ተመራቂዎች 92 ፖስት ስታፍ ክላስና 8 የሁለተኛ ድግሪያቸውን የተከታተሉ ናቸው። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ የሪፎርሙን ስራ ለማሳለጥ የሰለጠኑ ባለሙያዎችን ማብዛት አቅምን እየፈጠረ ነው ብለዋል። ሰራዊቱ ስልታዊና ቴክኒካዊ የሆኑ አስተማማኝ ብቃት ላይ እንዲደርስ እየተደረገ መሆኑንም ጀነራሉ አስታውሰዋል። ህገ መንግስቱ የሚመነጩ ህጎች፣ አሰራሮችና መመሪያዎች መሰረት አድርጎ የሚሰራ
ከየትኛውም ፖለቲካዊ ድርጅት አሳሰብ ነጻ የሆነ መብትና ግዴታውን የሚያውቅ ሞራሉ የተጠበቀ ሰው ማለት ነው። ወታደራዊ ተቋማት በሳይንስ በቴክኖሎጂና በፈጠራ ስራዎች በስነ ምግባር አራያዎችና ሀገርንና ወገንን በመጠበቅ አክሪዎች ህግና ስርዓትን በማክበርና በማስከበር ተምሳሌት እንዲሆኑም እየተሰራ ነው። መከላከያው የነበረውን አቅም በማጎልበት የተሻለና ወቅቱን የሚፈልገው አቅም ላይ እንዲደርስ ተጨማሪ አዳዲስ አሰራሮችንም በመከተል እየተሰራ ስለመሆኑ ተገልጿል። የቀለም ትምህርት በተቀደመ መልኩ በተቋም ውስጥ የሚሰጥ ሲሆን በሀገር ውስጥ በሚገኙ ዩኒቨርሲቲዎቻችን በተመረጡ ሙያዎች ወደ ውጭ ሀገራትም የሰራዊት አባላት ተልከው በቀጣይነት እየተማሩ ይገኛሉ። ከፍተኛ አመራሩ ሁለገብ እውቀት ለማሳደግ ከፍተኛ ሚና የሚኖረው የዋር ኮሌጅ በቅርብ ስልጠና የሚጀምርበት ዝግጅትም በመጠናቀቅ ላይ ይገኛል። በዛሬው የምርቃት ስነ ስርዓት ከፍተኛ ውጤት ያስመዘገቡ ሰልጣኞች የሜዳሊያ ሽልማት ተበርክቶላቸዋል።